በወቅታዊ ሀገራዊ ሁኔታ ላይ ከኦሮሚያ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። አሸባሪው ህወሓት የኢትዮጵያን ሀገረ መንግስት ስልጣን ተቆናጦ በነበረበት ዘመን የሀገራችን አንድነት ለመናድና ህዝቦቿን እርስ በርስ ለማናከስ ያልዘራው ጥላቻ ያልሸረበው ሴራ አልነበረም። ከትላንት እስከ ዛሬ ይህ አሸባሪ ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልእኮ እውን ለማድረግ ኢትዮጵያውያንን በብሔርና በሃይማኖት ከፋፍሎ ሲያባላ ኖሯል። ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለመሸርሸር ያልፈነቀለው ድንጋይ የለም። መጠነ ሰፊ የኢኮኖሚ ዘረፋዎችን አካሂደዋል። ታሪክ ይቅር የማይለውን በደል በሁሉም ኢትዮጵያውያን ላይ ፈጽሟል። ከምንም በላይ ደግሞ ሀገራዊ አንድነትን ለመናድ ያመቸው ዘንድ ሆን ብሎ የተዛቡ ታሪካዊ ኩነቶችን በመድረስና በመሰረክ ኦሮሞና አማራን እሳትና ጭድ አድርጎ ሳለ አንዱን ጠባብ ሌላውን ትምክህት ብሎ ሰየመ። እርስ በርስ በማናከስና ጥርጣሬን በማስፈን ከፋፍሎ መግዛትን ያገዛዙ ስልት አድርጎ ሲጠቀምበት ኖረ። ይህም ብቻ ሳይሆን አሸባሪው ህወሓት በስልጣን ዘመኑ መባቻ ላይ ተዋልዶና ተጋምዶ ለዘመናት አብሮ የኖረውን የኦሮሞና የሶማሌ ህዝቦች አንድነት ለመናድ በሸረበው ሴራ ከ1 ሚሊዮን በላይ ኦሮሞዎችን በማፈናቀል የጭካኔውን ጥግ አሳይቷል። የሀገራችንን አንድነትም አደጋ ላይ ጥሎ ነበር። ነገር ግን የኢትዮጵያ ሀገረ መንግስት ስሪትና የህዝቦቹ አንድነት የተገመደበት እሴት የፍርሰት ሴራን ተቋቁሞ የቡድኑን የከፋፍለ ግዛት ስርዓት አሽቀንጥሮ በመጣል ነጻነት፣ እኩልነት፣ ወንድማማችነትና የህብረ ብሔራዊ አንድነት በኢትዮጵያ ሰማይ ስር እውን እንዲሆን አደረገ። ኢፍትሐዊነትና የበላይነትን የለመደው አሸባሪው ህወሓት እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ ባንዳነቱን አረጋገጠ። የኢትዮጵያ ታሪካዊ ጠላቶች አጀንዳን እውን ለማድረግ በአማራና አፋር ክልሎች ቀጥተኛ ጥቃት በመፈጸም የንጹሐን ዜጎችን ደም አፍስሰዋል፣ ንብረት አውድሟል፣ የትግራይ ወጣቶችን በእሳት ማግዷል። በምስራቅ ኢትዮጵያ በኩል ከአልሸባብ ጋር በመሆን በኦሮሚያ ክልል በአምሳሉ የፈጠረውን ሸኔን በመጋለብ በቤንሻንጉልና በጋምቤላ ብሔራዊ ክልላዊ መንግስትም ጭፍሮቹን በማሰማራት ኢትዮጵያን ረፍት ነስቶ በሂደት ለማፍረስ ያላደረገው ጥረት አልነበረም። ከግጭትና ጦርነት ውጪ መኖር የማይችለው አሸባሪው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያወግዛል። እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያ ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣል። ዓለም አቀፉ ማህበረሰብም አሸባሪው ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመኔያዊ ድርጊትን ማውገዝ ብቻ ሳይሆን ቡድኑ የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማሳደር አለበት። አሸባሪው ህወሓት አሁን እየተከተለ ያለው ኋላቀር የህዝባዊ ማዕበል ወታደራዊ ስልት የትግራይን ወጣት በመማገድ ኢትዮጵያን ለመበታተን ቆርጦ መነሳቱን በተግባር ያረጋግጣል። ይህ ቡድን በዚህ ጭካኔ በተሞላበት ተግባር የጀመረውን መጠነ ሰፊ ማጥቃት ካላቆመ አሊያም ለተሰጠው የሰላም አማራጭ ይሁንታን ካላሳየ ለዜጎች ደህንነት፣ ለሀገራዊ ሉዓላዊነትና አንድነት ሲባል የፌዴራል መንግስት የሚወስደውን ህጋዊና ሞራላዊ እርምጃዎችን በጽኑ የሚደግፍ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት ያረጋግጣል። የኦሮሚያ ብሔራዊ ክልላዊ መንግስት ነሐሴ 22 2014 ዓ.ም።